ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን እናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን ከነዚህ መካከል ትላንትና እንዲሁ የተደረጉ ጨዋታዎች አሉ። ነገር ግን ዛሬም ደግሞ በርከት ያሉ ጨዋታዎች ይደረጋሉ። በተለይ ዛሬ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ የምድብ ሶስተኛ ጨዋታውን ዛሬ ከጊኒ ብሔራዊ ቡድን ጋር ያደርጋል። ምሽት አንድ ሰዓት ላይ የሚደረግ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን የምናነሳቸው ጉዳዮች ይኖራሉ። በኔሽንስ ሊግም ዛሬ ጨዋታዎች ቀጥለው ይደረጋሉ። ፖርቱጋል ዛሬ ነው ጨዋታዋን የምታደርገው። የአውሮፓ ሻምፒዮኖች ስፔን የድዌስ ዴላ ፉዌንቴ ቡድኑም እንዲሁ ዛሬ ጨዋታውን ያደርጋል ከዴንማርክ ብሔራዊ ቡድን ጋር። ዛሬ የሚደረጉ ጨዋታዎችን ወደ እናንተ የምናደርስ ነው የሚሆነው። ከሀገር ውስጥ ሌላኛውን የዶክተር አሸብርንና የነ ኃይሌ ገብረስላሴን ጉዳይንም በዛሬ ፕሮግራማችን ወደ እናንተ ለማድረስ የምንሞክር ይሆናል። ሌሎች ግን ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎች በዛሬ ፕሮግራማችን ላይ ይኖራሉ። ከቼልሲ ጋር አያይዘን ሙካይሎ ሙድሪክን ወደ እናንተ የምናነሳ ይሆናል። ከቼልሲ ጋር የተያዙ መረጃዎችን እናነሳለን። ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና በርከት ያሉ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ከአዲስ ስፖርት የዩቲዩብ ቻናላችን ፎአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። በፕሮግራማችን መጨረሻ የእናንተ ውድ ቤተሰቦቻችን ሀሳብ አስተያየት ወደ እናንተ ማድረሳችንን እንቀጥላለን። እናንተም ግን በዚህ ፕሮግራም ላይ ሀሳባችሁን እንድትሰጡን ነው በአክብሮት የምንጋብዘው። ዛሬ የሚደረጉ ጨዋታዎችን በማስቀደመን ጀምር። ዛሬ በአውሮፓ ኔሽንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። በየምድብ ተከፋፍለው እንደሚደረጉ ይታወቃል። ምድብ አንድ ላይ ዛሬ ሁለት ጨዋታዎች ይደረጋሉ። ምሽት አንድ ሰዓት ምሽት አንድ ሰዓት ላይ ክሮኤሽያ እና ስኮትላንድ ጨዋታቸውን ያደርጋሉ። ሌላኛው ደግሞ ምሽት 3 ሰዓት ከ45 የሚደረገው የፖላንድ እና የፖርቱጋል ጨዋታ ነው። ይህ ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። በምድብ ሁለት ዛሬ ሁለት ጨዋታዎች ናቸው የሚኖሩት። ሉቴኒያ ከኮሶቮ ጋር ጨዋታዋን ታደርጋለች። ሳይፕረስ ደግሞ ከሮሜኒያ ጋር ነው መርሃ ግብሯን የምታደርገው። ምድብ ሶስት ላይ ቡልጌሪያ ከሉክዘምበርግ፣ ቤላሩስ ደግሞ ከኖርዘርን አይርላንድ ጋር ዛሬ ጨዋታቸውን ያደርጋሉ። በአንጻሩ ምድብ አራት ላይ ሰርቢያ ከስዊዘርላንድ፣ ስፔን ደግሞ ከዴንማርክ ጋር የሚያደርጉት ጨዋታ ዛሬ የሚደረጉ ጨዋታዎች ናቸው። የስፔንና የዴንማርክ ጨዋታ ይህ ጨዋታ እንግዲህ ምሽት 3 ሰዓት ከ45 ሲል የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። በኢስታዲዮ ኤንሪኬ ሮካ ዲ ሙሲያ የሚደረግ መርሃ ግብር ነው ይህ ጨዋታ። እንግዲህ ይህ ጨዋታ ምሽት 3 ሰዓት ከ45 ላይ በስፔንና በዴንማርክ መካከል የሚደረግ ጨዋታ ነው። እንዲሁ በአፍሪካ ግን ዛሬ የሚደረጉ ጨዋታዎች አሉ። በአፍሪካ ዋንጫ ማጣሪያ ጨዋታዎች ዛሬ እንግዲህ ሁለቱ መርሃ ግብሮችን እንግለጽላችሁ። ጊኒ ከኢትዮጵያ ብሔራዊ ቡድን ምሽት 1 ሰዓት፣ ሞሮኮ ደግሞ ከሴንትራል አፍሪካን ሪፐብሊክ ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። የሀገራችን ብሔራዊ ቡድን ዛሬ ጨዋታውን ነው የሚያደርገው። የኢትዮጵያ ብሔራዊ ቡድን የ2025 የሞሮኮ አፍሪካ ዋንጫ ማጣሪያ የምድብ ሶስተኛ ጨዋታውን ዛሬ ምሽት 1 ሰዓት ላይ ከጊኒ አቻው ጋር ያደርጋል። በኮት ዲቮር አቢጃን 60 ሺህ ተመልካቾችን መያዝ በሚችለው ስቴዲየም ስታድ ኢምቤፔ በሚካሄደው ይህ ጨዋታ ኮት ዲቮራውያን ዳኞች ክሌሞንት እንዲሁ ደግሞ ይህንን ጨዋታ በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ጊኒ ከዓለም የእግር ኳስ ደረጃ አሁን ላይ 82ኛ ደረጃ ላይ የምትገኝ ሀገር ናት። በአንጻሩ ሀገራችን ኢትዮጵያ 145ኛ ደረጃ ላይ ነው የምትገኘው። በምድብ ጨዋታዎች ኢትዮጵያ በመጀመሪያው ጨዋታ ከታንዛኒያ ጋር ነጥብ መጋራቷን ተከትሎ ባገኘችው አንድ ነጥብ ይህንን ምድብ በአንድ ነጥብ ሶስተኛ ደረጃ ላይ ተቀምጣለች። ጊኒ በአንጻሩ ምንም አይነት ነጥብን ያላዘችና በምድቡ አራተኛ ደረጃ ላይ የተቀመጠች ቡድን ናት። የጊኒ ብሔራዊ ቡድን ያለፉትን ሶስት የምድቡን ጨዋታዎች ተሸንፏል። የኢትዮጵያ ብሔራዊ ቡድን በበኩሉ ካለፉት ሶስት ጨዋታዎች በሁለቱ አቻ ሲለያይ በአንዱ ደግሞ የተሸነፈበትን መርሃ ግብር ነው ከዚህ በፊት ያደረገው። ከዛ ሌላኛው ከሀገር ውስጥ የምናነሳው ጉዳይ በነ ኃይሌ ገብረስላሴና በነ ዶክተር አሸብር መካከል የተመሰረተውን ክስ በመደበኛ ፍርድ ቤት ለማየት በድጋሚ ለጥቅምት 6 መቀጠሩ ነው ዘገባዎች የሚያሳዩት። ክስ የተመሰረተባቸው የአምስቱ የኦሎምፒክ አመራሮችም ከሀገር እንዳይወጡ እግድ ነው የተጣለባቸው። ከሀገር መውጣት አትችሉም በሚል ከኤርፖርት የተመለሱትም የኦሎምፒክ አመራሮችም
እንዳሉ ይታወቃል። በነ ኃይሌ ገብረስላሴና በነ ዶክተር አሸብር መካከል የተፈጠረው አለመግባባት እየጠነከረ ሄዷል። የክስ ሂደቱ በመደበኛ ፍርድ ቤት እንዲታየም ከመወሰኑ ውጪ በደረሰን ተጨማሪ መረጃ ክስ የተመሰረተባቸው አምስቱ አመራሮችና ስልጣን ባይኖራቸው ተሳትፈዋል የተባሉት ግለሰቦች ከሀገር እንዳይወጡ እግድ እንጣለባቸው የተሰማ ሲሆን የኦሎምፒክ ኮሚቴ በሀገሪቱ ባሉት 15 ባንኮች ያለው ሂሳብም እንዳይንቀሳቀስ የተጣለበት እገዳም እንደጸና ነው የሚገኘው። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖች በታዋቂ ግለሰቦች በነ ኃይሌ ገብረስላሴ የተወከሉ የህግ ባለሙያዎች ህጋዊ ጠበቃዎች በተከሳሾች በኢትዮጵያ ኦሎምፒክ ኮሚቴ በነ ዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ቦርድ አምስት አባላት ላይ የተመሰረተው ክስ ጥቅምት 1 ቀን 2017 ዓ.ም ማለትም ዛሬ ለመደበኛ ፍርድ ቤት እንዲታይ መወሰኑን ቀጠሮ መያዙ ቀደም ብለን መዘገባችንም ይታወሳል። አሁን ደግሞ ለሌላ ጊዜ ቀጠሮ መሰጠቱ ነው እየተገለጸ የሚገኘውና እንግዲህ ዙሩ በጣም ከረር እያለ እንደሆነ ነው ዘገባዎች የሚያሳዩት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሙካይሎ ሙድሪክ ቸልሲን ለመልቀቅ እሱም ወኪሎቹም በንቃት እየሰሩ እንዳልሆነ ዘገባዎች ያሳያሉ። ምንም ነገር እስካሁን የተፈጠረ ነገር እንደሌለ ነው ዘገባዎች የሚያሳዩ። ተጫዋቹ በኤንዞ ማሬስካ ስር የተቻለውን ሁሉ ለማድረግም ተግቶ እየሰራ እንደሚገኝ ፋብሪሲዮ ሮማኖ አረጋግጧል። ትላንትናም ዩክሬን ባደረገችው ጨዋታ ጎል ማስቆጠር ችሏል። ሙካይሎ ሙድሪክ በቸልሲ ስኬታማ መሆንን ይፈልጋል። ቸልሲ ሙድሪክን ሙሉ በሙሉ አምነውበታል። የፕሮጀክታቸው አካል እንዲሆን ይፈልጋሉ። ተጫዋቹ ገና 22 ዓመቱ ነውና በቀጣይም በቡድን ውስጥ መሻሻሎችን ማሳየት የሚችል አይነት ተጫዋች ነው ብለው ያምናሉ የቸልሲ ሰዎች። ስለዚህ ሙካይሎ ሙድሪክ አሁን ላይ በቸልሲ የመቆየት እድሉ ሰፊ ይሆናል ተብሎ ነው የሚጠበቀው። ማርክ ኮሬላ ይናገራል። ኮል ፓልመር ያለ ማሊያ ስታየው በጭራሽ እግር ኳስ ተጫዋች አይመስልህም። ሜዳ ላይ ደግሞ ኳስ ሲመታ በኃይል የመታው አይመስልህም። ነገር ግን የመታቸው ጎሎች ኳሶች ሁሉ ቀጥታ የሚያርፉት ጎል ውስጥ ነው ሲል ሀሳቡን ሰጥቷል። ማርክ ነው ይህንን ሀሳብ የሰጠው። ኢስቲቫኖ ዊሊያን የሚባል ተጫዋች እንዳለ ይታወቃል። ለቸልሲ ፈርሟል። ነገር ግን አሁንም እዛው በውሰት በሀገሩ ሊግ ነው የሚጫወተውና ሜሲኒሆ የሚል ቅጽል ስም እንዳለው ይታወቃል። ይህንን ሜሲኒሆ የሚለው ስያሜ እኔ የፈጠርኩት ሳይሆን ሚዲያው እየሰጠኝ ነው። እናም እውነቱን ለመናገር ይህ የማልወደው ነገር ነው። አንድ የምሞክረው ነገር ራሴን ለመሆን ነው። እኔ ኢስቲቫኖ ዊሊያን ነኝ። ስራዬን እግር ኳሴንና ታሪኬን እየገነባው ነው። ራሴን ከዚህ በበለጠ ለማድረግም እየሞከርኩ ነው እና ሜሲኒሆ የሚለው ነገር ለእኔ ምንም ጣዕም የለውም የሚል አይነት ሀሳብን ነው ይህ ተጫዋች ሀሳቡን የሰጠው። ኤስቴቫኖ ዊሊያን ነው ይህንን ሀሳብ የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናገራችሁ። በብሔራዊ ቡድን እቆያለሁ ብሏል ቨርጂል ቫንዳይክ። የኔዘርላንድ ብሔራዊ ቡድን አምበል ቨርጂል ቫንዳይክ ትላንትና ምሽት ከሃንጋሪ ጋር አቻ በተለያዩበት የኔሽንስ ሊግ ጨዋታ ላይ ቀይ ካርድ መመልከቱን እናስታውሳለን እና ይህንን ተከትሎም ቫንዳይክ ኔዘርላንድ ሰኞ ከጀርመን ጋር በምታደርገው ተጠባቂ ጨዋታ የሚያመልጠው እንደሆነ ተረጋግጧል። ለጀርመኑ ጨዋታ በብሔራዊ ቡድኑ እቆያለሁ ሲል በጨዋታው ቡድኑን ለማበረታታትና ወደ እረፍትም እንዳያመራ ደግሞ ቨርጅል ቫንዳይክ ከጨዋታ በኋላ ሀሳቡን ሰጥቷል። ወደ እንግሊዝ ወይም ደግሞ ወደ ሊቨርፑል አሊያም ደግሞ ወደ እረፍትም አላመራም፣ እዚሁ ከብሔራዊ ቡድኔ ጋር እቆያለሁ ጨዋታውንም ማድረግ ባልችል እንኳን የሚል አይነት ሀሳብን የሰጠው ቨርጅል ቫንዳይክ ከብሔራዊ ቡድኖች እረፍት መልስም ከሊቨርፑልና ቸልሲ ጋር እንግዲህ ጨዋታ እንደሚያደርግ ይታወቃል። የሊቨርፑል ተጫዋች ነው። ከቸልሲ ጋር ነው ቀጣይ ጨዋታው የሚሆነውና ጠንካራ ያለ ተፋላሚ እንዳለበት ይታወቃል። ዋተሮ ኤንዶ ስለዚህ የውድድር ዓመት የመጫወቻ ደቂቃዎች ስለማጣቱ ይናገራል። በአሰልጣኙ ለውጥ ምክንያት አዲስ አሰልጣኝ የተለያዩ ተጫዋቾችን ለመሞከር እንደሚፈልግ አውቃለሁ። ነገር ግን ሁሉንም ዋንጫዎች ማሸነፍ የሁሉንም ሰው ጥንካሬ ይጠይቃል፣ እናም ተጫዋቾችን ማሳረፍም ይኖርብሃል ብሏል። በግሌም ክለቡን መልቀቅ አልፈልግም፣ ለቦታ መፋለምና ቦታዬን ደግሞ ማግኘት እፈልጋለሁ ሲልም ጭምር ነው ዋተሮ ኤንዶ ሀሳቡን የሰጠው። አርሰናልን የተመለከቱ መረጃዎችን ደግሞ እናገራችሁ። ዳቪድ ራያ ስለ ሚኬል አርቴታና ስለ ሉዊስ ዴላ ፉዌንቴ በጨዋታ ላይ ስለሚያሳዩት ስሜት ይናገራል። ዳቪድ ራያ እንግዲህ በስፔን የሉዊስ ዴላ ፉዌንቴ ተጫዋች እንደሆነ ይታወቃል። እንዲሁ ደግሞ በአርሰናል ውስጥ ደግሞ ከሚኬል አርቴታ ጋር ነው የሚሰራው። ሁለቱም ሲናደሩ ተመሳሳይ ስሜት ያሳያሉ ይለናል። ዳቪድ ራያ ስፔናዊ ስለሆኑ ይመስለኛል ንዴታቸው እኩል ነው። አርቴታ በጣም የሚናደድና የሚቆጣ ሰው ነው። አንዳንድ ጊዜም በጨዋታ መሃል የተጫዋቾችን ስም እየጠራ ነቃ እንዲሉ ያደርጋቸዋል። ይህንን ማድረጉ ደግሞ አሪፍ ነው፣ ምክንያቱም እሱ ሲናገር ሁላችንም በንቃትና በትኩረት እንጫወታለን ሲልም ጭምር ነው ሀሳቡን የሰጠው ዳቪድ ራያ። ጋብርኤል ሄሱስ ወደ ብቃቱ እንዲመለስ እንርዳው ብለዋል። ኢያን ራይት ነው ይህንን ሀሳብ የሰጠው። ስለ ጋብርኤል ሄሱስ አንድ ነገር መናገር ይችላለሁ ብለዋል ኢያን ራይት። እሱን መደገፍ እንዳለብኝ እየተሰማኝ ነው። የምር የምር እንደዛ ማድረግ አለብኝ። አስታውሱ ጋብርኤል ሄሱስ ሲመጣ የነበረውን ደረጃ ምን ያክል የእኛን ደረጃ ከፍ እንዳደረገው። አርሰናል አሁን ላይ በጥሩ ደረጃ ላይ ሊሆን ይችላል፣ ነገር ግን አሁንም እሱን እንፈልገዋለን።
የአርሰናል ደጋፊ በዚህ ሰዓት እሱን መደገፍ በጣም አስፈላጊው ነገር ይመስለኛል። ከሱ ጎን መቆም አለባቸው። በእሱ አጨዋወት አትናደዱ። ጥሩ ነገር ለማድረግ እየሞከረ ነው። እኛ ደግሞ እሱን እንደግፈዋለን፣ እንፈልገዋለን። በራስ መተማመኑ እንዲመለስ ማድረግም መቻል ይኖርብናል። ምክንያቱም እሱ አራት ጊዜም የሊጉን ዋንጫ አንስተዋል። ከዚህ በፊት በብዙ ነገሮች ውስጥም አሳልፏል። ማጉረምረምና የደጋፊዎቹ ሁኔታ ይሰማል። እባካችሁ ከእሱ ጋር አሁንና እንግዲህ እንተውና ያለውን ነገር ሁላችንም ልንደግፈው ይገባል ብሏል ኢያን ራይት። እሱ ጥሩ ነገሮችን ማድረግ ይፈልጋል፣ አሁን ግን እየሆነ አይደለም። ነገር ግን እኔ እገዛ ይፈልጋል ባይነኝ፣ የምር የምር ድጋፍ ያስፈልገዋል ሲል ነው ኢያን ራይት ስለ ጋብርኤል ሄሱስ ሀሳቡን የሰጠ። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። በማንቸስተር ዩናይትድ ቤት ውስጥ ራሴን ማሻሻል እፈልጋለሁ፣ በእነዚህ አይነት ተስፋዎችም መኖር አለብኝ ብሏል። ብሩኖ ፈርናንዴዝ ነው ይህንን ሀሳብ የሰጠው። ብሩኖ ፈርናንዴዝ በዚህ የውድድር ዓመት በኦልትራፎርድ የሚጠበቀውን ነገር እንዳላሟላን የተናገረው ከስካይ ስፖርት ጋር ነበር ቆይታውን እያደረገው። የሞሮኮ ብሔራዊ ቡድን አሰልጣኝ የሆኑት ዋሊድ ሬግራጋዊ ሀሳባቸውን ይሰጣሉ። ኑሱር ማዝራዊ በአደገኛ ህመም እየተሰቃየ አይደለም፣ ፈጣሪ በሚቀጥለው ህዳር ከኛ ጋር ያደርገዋል ብዬ አስባለሁ ብሏል። በህዳር ወር የኢንተርናሽናል ብሬክ ስላለ የሞሮኮ አሰልጣኝ እንግዲህ ማዝራዊ ድጋሚ ከኛ ጋር ስብስባችን ይቀላቀላል ብለዋል። የሞሮኮ አሰልጣኝ የሆኑት ዋሊድ ሬግራጋዊ ናቸው ስለ ኑሱር ማዝራዊ ሀሳባቸውን የሰጡት። ዘሰን ፉትቦል እንደዘገበው ከሆነ ማንቸስተር ዩናይትድ ከአስተን ቪላ ጋር ጨዋታውን ከማድረጉ በፊት በመልበሻ ክፍል ውስጥ እንግዲህ አንድ ግለሰብ የደህንነት ጥሰት በመፈጸም የማንቸስተር ዩናይትድ መልበሻ ክፍልን ረብሾ እንደነበር አሁን ላይ የሚያሳዩ ዘገባዎች እየወጡ ይገኛሉ። ግለሰቡ የፕራንክ ቪዲዮዎችን የሚሰራ ሰው ሲሆን የአስተን ቪላ የጠበቀ ኃይል ሰራተኞችን ሸውዶ ከገባ በኋላ ወደ ማንቸስተር ዩናይትድ መልበሻ ክፍል ማምራቱና ድብቅ ነገሮችን ማድረጉን ጭምር ነው እየተገለጸ የሚገኘው። ዘሰን ፉትቦል ነው ይህንን መረጃ ያወጣው። ማንቸስተር ዩናይትዶች የመጪው ቅዳሜ ከብሬንትፈርድ ጋር በሚያደርጉት ጨዋታ ላይ የጉዳት ዝርዝሩ በዝቶ ወደ ሜዳ ይገባል ሲል ነው ማንቸስተር ኢቭኒንግ ኒውስ መረጃውን እያጋራ የሚገኘው። ከእነዚህ መካከልም በባለፈው ጨዋታ ጉዳት የገጠመው ሃሪ ማጓየር፣ በተጨማሪም ሌኒ ዩሮና ታይለር መላሲያ አሁንም ለጨዋታ ብቁ አለመሆናቸው ነው ዘገባዎች እየጠቆሙ የሚገኙት። በተጨማሪም በሀገራት ጨዋታዎች ወቅትም ከየብሔራዊ ቡድኖቻቸው የተቀነሱት አሊሃንድሮ ጋርናቾና ኮቢ ማይኖም ለብሬንትፎርዱ ጨዋታ የመድረሳቸው ነገር እጅጉን አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። ኮቢ ማይኖ ጉዳት ውስጥ ከሚገኙ ተጫዋቾች መካከል የሚጠቀስ ሲሆን ከልብ ምት ችግር ጋር ለሳምንታት ከሜዳ ርቃል የተባለው ደግሞ ኑሱር ማዝራዊም በዚህ ጨዋታ ላይ እንደማይኖር ነው የሚገለጸው። ይህም ለአሰልጣኝ ኤሪክ ቴን ሀግና ለማንቸስተር ዩናይትድ ደጋፊዎችም አስቸጋሪ ወቅት እየመጣ ነው በማለት የተለያዩ የስፖርቱ አካላትም እየዘገቡ እንዳሉ ነው ዘገባዎች የሚጠቁሙት። የማንቸስተር ዩናይትድ አጥቂ የሆነው ራስመስ ሆይለንድ በአንጻሩ ሰሞኑን በክብደቱ ዙሪያ እየተነሱ ስላሉ አስተያየቶች ሀሳቡን ሰጥቷል። ክብደቴን በመጠኑ ቀንሻለሁ፣ ነገር ግን ምንም ማለት አይደለም። ክብደት ሲበዛ ወይም ደግሞ ሲያንስ ያሉትን ጥቅሞች በደንብ አውቃለሁ ሲልም ይናገራል። አሁን ላይ ክብደቴ ወይም ደግሞ ሚዛኑ ላይ አላተኩርም፣ ምክንያቱም ክብደቴ መለወጡን ተላምጄዋለሁ ሲልም ጭምር ነው ሀሳቡን የሰጠው። ቤን ማካርቲ ከሱፐር ስፖርት ቲቪ ጋር ቃለ ምልልሶችን አድርጎ ነበርና ሀሳቡን ሰጥቷል። ብዙ ሰዎች ሁልጊዜ ኤሪክ ቴንሃግ በሌላ አሰልጣኝ ስለ መተካት ያወራሉ፣ በሌላ አሰልጣኝ እንዲተካም ይፈልጋሉ። ኤሪክ ቴንሃግ በማን ነው የምትተካው? ፔፕ ጋርዲዮላ ከማንቸስተር ሲቲም ወደ ማንቸስተር ዩናይትድ ካልመጣ በስተቀር። ከዚያ ውጭ ግን ኤሪክ ቴንሃግን የሚበልጥ አሰልጣኝ አለ ማለት አልችልም የሚል አይነት ሀሳብን ነው ቤን ማካርቲ የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ፣ በተለይ የአጥቂዎች አሰልጣኝ እንደነበር ነው የሚገለጸው፣ ይህ ሰው ሀሳቡን የሰጠው። የማንቸስተር ዩናይትዶች እንግዲህ የኮቢ ማይኖን ኮንትራት ማራዘም ቅድሚያ የሚሰጡት ጉዳይ እንደሆነ አሁን ላይ ዘገባዎች ያሳያሉ። ነገር ግን የኮቢ ማይኖ ኮንትራት የመጨረሻ ደረጃ ላይ አልደረሰም። ከአማድ ዲያሎ ጋርም ስለ አዲስ ኮንትራት ስምምነት በመነጋገር ላይ ናቸው። ማንቸስተር ዩናይትድ እነዚህን የኮንትራት ጉዳዮች በቅድሚያ እንግዲህ የሚመለከታቸው ጉዳዮች ይሆናሉ ተብሎ ነው የሚጠበቀው። የባየር ሚኒክ አመራሮች በማቲያስ ደሊት ተሰላችተውና ተስፋ ቆርጠው እንደነበር ይገለጻል። የባየር ሚኒክ አመራሮች ማቲያስ ደሊት በሙኒክ ቤት በመጨረሻ ዓመቱ ላይ ተጫዋቹ የተለዋዋጭነት ባህሪ ብቃቱን በማጣቱ በጣም አሳስቧቸው ነበር ተብሏል። የባየር ሚኒክ አመራሮች ከበስተጀርባ ማቲያስ ደሊት በሙኒክ በቆየባቸው ሁለት ዓመታቶች ውስጥ ባሳየው አካላዊ ቅልጥፍናና እንቅስቃሴዎችም ብዙዎች አመራሮች ተስፋ ቆርጠው እንደነበርም ነው የሚገለጸው። አንዳንድ ምንጮች እንደሚሉት ከሆነ ማቲያስ ደሊት በጂም ውስጥ ብዙ ጊዜን ስለሚያሳልፍ ሰውነቱ በመተሳሰሩ ቅልጥፍናው ላይ ተጽዕኖ አሳድሩበታል ይላሉ። ኤሪክ ቴንሃግና ማንቸስተር ዩናይትድ ይህንን ስጋትም በሚገባ ያውቁ ነበር። ማቲያስ ደሊት አያክስን ለቆ ወደ ዩቬንቱስ ከዛም ወደ ሙኒክ የሄደበት ጊዜ አንስቶ
በጂም ውስጥ በጣም ብዙ ጊዜዎችን በማሳለፉ የተነሳ ቅልጥፍናውና የተለዋዋጭነት ባህሪውንም አቷል የሚል ስሜትና እምነት ነበራቸው ባየር ሚኒኮች። በባየር ሚኒክ ቤት በማቲያስ ደሊት ላይ ያላቸው እምነትም በዛ ምክንያት ጠፍቶ እንደነበር ነው ሳሚ ሞክቤል መረጃውን ያጋራው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ፍሎረንቲኖ ፔሬዝ እየሰራ ያለው ስራ አስደናቂ ነው ተብሏል። ብዙ ክለቦች ያጋጠማቸውን አስቸጋሪ ሁኔታ ማለትም ወረርሽኝ ያስከሰተውን ቀውስ እና ያልተገደበ ሀብትም ካላቸው ክለቦች ጋር መወዳደር አስችሎታል። በሌላ በኩል ደግሞ ሪያል ማድሪድ የገነባው ምርጥ የወጣት ታለንት ቡድን እና በእነዚህ አስቸጋሪ ጊዜያትም ያደረገው ኢኮኖሚካዊ አስተዳደር ከሱ በተሻለ ሊያደርግ የሚችል አንድም ሰው የለም ሲል ነው ራፋኤል ናዳር ስለ ፍሎረንቲኖ ፔሬዝ ሀሳቡን እየሰጠው። ሌላኛው ሀሳቡ ደግሞ የሚነሳው ከቀናት በፊት የስፔኑ አውታር እና የሪያል ማድሪድ ቅርብ የመረጃ ምንጭ የሆነው አስ የተባለው የመረጃ ምንጭ ባወጣው ጋዜጣዊ ዘገባ መሰረት ሪያል ማድሪድ ጉዳቱን ተከትሎ ተጫዋቹን ከማስፈረም ይልቅ ለሉካስ ቫስኪዩዝ ለምን ያክል ጊዜ እድል እንዲሰጠው እንዲሁ ደግሞ ለምን እምነቱን እንደጣለ እንደሚያመለክት ነው ዘገባው ያሰፈረው። ይህንን ነገር ለሉካስ ቫስኪዩዝ ይገባዋል፣ አሪፍ ሆኖ ያጠናቅቀዋል፣ ካልቻለም ደግሞ የእግር ኳስ ዘመኑ የተበላሸ አመቱም ይሆንበታል። ነገር ግን ይህ አመት ለሱ መሰጠት አለበት። ይህ የንግግር መደምደሚያ ከረጅም ሰዓታት የስብሰባ ውይይት በኋላ በሪያል ማድሪድ ትልልቅ ድምፅ ባላቸው የቦርድ አባላት የተላለፈ የመጨረሻ ውሳኔ እንደሆነ ጭምር ነው ዘገባዎች የሚያጠቁሙት። በተለይ አስ ይህንን መረጃ ያወጣው ምንም እንኳን በስብሰባው ላይ ጠረጴዛው ላይ ከመደበኛ ውል ማፍረሻ ካላቸው ተጫዋቾች ባለፈ ብዙ ከውል ነፃ የቀኝ ተመላላሽ ተጫዋቾች ቢነሱም፣ ነገር ግን ትልቅ ድምፅ ያላቸው የቦርድ አባላት ይህ ገንዘብ የማውጣትና አለማውጣት ጉዳይ ሳይሆን የተጫዋቾች ክብር ጉዳይ ነው በማለት ነው ጉዳዩን ውድቅ ያደረጉት። የውድድር ዓመቱን በሉካስ ቫስኪዩዝ ያጠናቅቃሉ። በዚህም ወቅት ደግሞ እሱን በማመን ምናልባትም በሕይወቱ ትልቁን ፈተና እንዲጋፈጥም እድሎች ይሰጡታል ሲል ነው ቦርዱ ውሳኔውን ያሳለፈው። ፌነርባቼ ከአርዳ ጉለር የበለጠ ገቢን ለማግኘት ተቃርቧል የሚሉ መረጃዎች ይወጣሉ። ቱርካዊው ባለተሰጥኦ አርዳ ጉለር በዚህ ዓመት 15 ተጨማሪ ጨዋታዎችን የሚያደርግ ከሆነ ሪያል ማድሪድ ለፌነርባቼ 2 ሚሊዮን ዩሮ በቦነስ መልክም የሚከፍል ይሆናል። አርዳ ጉለር ሪያል ማድሪድን ከፌነርባቼ የተቀላቀለው በ20 ሚሊዮን ዩሮ ቢሆንም የቱርኩ ክለብ በኮንትራት ውስጥ ግን ተጨማሪ አንቀጾችን ያካተተ ሲሆን በዚህ አንቀጽ መሰረትም አርዳ ጉለር 15 ተጨማሪ ጨዋታዎችን ካደረገ ሪያል ማድሪድ ተጨማሪ 2 ሚሊዮን ለፌነርባቼ ይከፍላል ተብሎ ነው የሚጠበቀው። ሪያል ማድሪድ ስለ ፔድሮ ፖሮ ለአመታት አውንታዊ ግምገማዎችን ሲያደርግም መቆየቱን ሰምተናል። በቀኝ መስመር ተጫዋች ዝውውር ላይም እንቅስቃሴ ለማድረግም ትልቁ እንቅፋት የሆነው ፔድሮ ፖሮ እስከ 2028 ክረምት ድረስ ያለው ኮንትራት ሲሆን ዳንኤል ሌቪ ጠንካራ ተደራዳሪ በመሆንም ዝውውሩን አዳጋች ያደርጉታል ተብሎ እንደሚጠበቅ ነው ማሪዮ ኮርቴግና መረጃውን እያጋራ የሚገኘው። የሪያል ማድሪድ ተጫዋቾች ለሀገራቸው ጨዋታን ማድረግ ችለዋል። በትላንትና ሁለት ሶስት የሪያል ማድሪድ ተጫዋቾች ሪያል ማድሪድን በመወከል ለሀገራቸው ጨዋታዎችን ማድረግ ችለው ነበረ። ሶስቱም ተጫዋቾች አሪፍ የሚባል እንቅስቃሴ ነው ማሳየት የቻሉት። ጀርመናዊው የመሀል ተከላካይ የሆነው አንቶኒ ሩዲገር ሀገሩ ጀርመን ትናንትና በአውሮፓ ኔሽንስ ሊግ ቦስኒያና ሄርዞጎቪኒያን 2-1 በሆነ ውጤት ባሸነፈችበት ጨዋታ ጨዋታውን በቋሚነት በመጀመር ሙሉ ጨዋታ ማድረግ ችሏል። ሌላኛው በአውሮፓ መድረክ የተጫወተው ተጫዋች ቱርካዊው ባለተሰጥኦ አርዳ ጉለር ነው። ቱርክ በአውሮፓ ኔሽንስ ሊግ ሞንቴኔግሮን 1-0 በሆነ ውጤት ባሸነፈችበት ጨዋታ ባለተሰጥኦ በቋሚነት ጀምሮ 83ኛው ደቂቃ ላይ ተቀይሮ ወጥቷል። በትላንትና ሁለት ጨዋታ ያደረገው የሪያል ማድሪድ የመጨረሻው ተጫዋች ደግሞ ዩራጓዊ ፌዴ ቫልቬርዴ ሲሆን ሀገሩ ዩራጓይ በደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታ በፔሩ 1-0 በሆነ ውጤት በተሸነፈችበት ጨዋታ በቋሚነት ጀምሮ ሙሉ ጨዋታውንም ማድረግ የቻለም ተጫዋች ነው። ዳቪድ አላባ ያለበት ደረጃ በእርግጠኝነት የማይታወቅ ሲሆን 32 ዓመቱ ላይ ነው ያለው። አንቶኒ ሩዲገር ደግሞ ምንም እንኳን ጥራት ያለው ተከላካይ ቢሆንም እሱም እንዲሁ አሁን 31 ዓመቱ ላይ ደርሷል። በአካዳሚ ውስጥ ሁዋን ማርቲኔዝ እና ጃኮብ ራሞን እንዳሉ ይታወቃል። ቢሆንም ግን አሁንም በዋናው ቡድን ደረጃም እንግዲህ የሚሳተፉ ተጫዋቾች አይደሉም። ለዚህም ነው ክለቡ በሚቀጥሉት ዓመታት ለኤደር ሚሊታው ሁነኛ ጣማሪ የሚሆን ተከላካይ ለማምጣት ወደ ገበያ ይወጣል ተብሎ እንደሚጠበቅ ዲያሪዮ አስ የዘገበው። ማሪዮ ኮርቴግና እንዲሁ ከዚህ ዓመት ጀምሮ የባሎንዶር አሸናፊ በፈረንሳይ በፍራንስ ፉትቦል ከሥነ ሥርዓቱ በፊት አይገለጽም። ማንም ሰው የባሎንዶር አሸናፊውን እስከ ሥነ ሥርዓቱ ምሽት ድረስም ብቻ ማወቅ አይችልም ሲልም ሀሳቡን ሰጥቷል ማሪዮ ኮርቴግና። የእንግሊዝ ፕሪምየር ሊግ አዲስ ስርዓት ወደ ጨዋታ ሊያስገባ እንደሆነ ሰምተናል። የአንድ ክለብ ተጫዋች ወይም ደግሞ አሰልጣኝ እረፍት ቃለ መጠይቅ ይደረግለታል የሚሉ ነገሮች ናቸው አሁን ላይ እየወጡ የሚገኙት። የእንግሊዝ ብሔራዊ ቡድን ጀርመናዊውን አሰልጣኝ ቶማስ ቱሄልን
በአሰልጣኝነት ለመሾም በመነጋገር ላይ መሆናቸው ነው የጀርመን መገናኛ ብዙሃን የዘገቡት። ሶስቱ አናብስት ከአሰልጣኝ ጋር ሳውዝጌት ጋር ከተለያዩ በኋላም በጊዜያዊነት በወጣት ብሔራዊ ቡድን አሰልጣኝ ሊ ካርስሌ እየተመሩ ነው የሚገኙት። አሰልጣኝ ሊ ካርስሌ ከትላንትና ምሽቱ ሽንፈት በኋላ ወደ ወጣት ብሔራዊ ቡድን መመለስ እንደሚፈልጉ የሚጠቁሙ አስተያየቶቻቸውን ሰጥተዋል። ከባየር ሚኒክ ጋር ከተለያዩ ወዲህ ያለ ኃላፊነት የሚገኙት አሰልጣኝ ቶማስ ቱኸል ስማቸው በተደጋጋሚ ከማንቸስተር ዩናይትድ ጋር ሲያያዝ እንደነበር እናስታውሳለን። የአታላንታው አሰልጣኝ የሆኑት ጃምፔሮ ጋስፔሬኒ የኔ የግል የባሎንዶር ድምፅ ለአዶሜላ ሉክመን ነው ሲሉ ሀሳባቸውን ሰጥተዋል። የእሱ አስማታዊ ችሎታ ነው ዩሮፓ ሊጉን ያሸነፈልን ሲሉም ሀሳባቸውን ሰጥተዋል። ጃምፔሮ ጋስፔሬኒ ናቸው ይህንን ሀሳብ የሰጡት። የሃንስ ፍሊክ የአካል ብቃት ልምምድ በጣም ጠንካራ ከመሆኑ የተነሳ አንዳንድ ተጫዋቾች እሱ ከመጣበት ጊዜ ጀምሮ የግል አሰልጣኞቻቸውን ለመልቀቅ መርጠዋል። ይህ ለውጥም ከአካል ብቃት አሰልጣኞች ጁሊዮ ቱሱን፣ ፔፔ ኮንዴ እና እንዲሁ ደግሞ ራፋ ማልዶንዶን እንዲሁ ደግሞ ጀርመን ፈርናንዴዝ ጋር የመጣ ነው። ሃንስ ፍሊክ የስታፍ አባላቱ ተጫዋቾቹ በታቀዱት የስልጠና ክፍለ ጊዜዎች ላይ ሁሉንም ነገር ከሰጡ በኋላ በቤታቸው ጊዜያቸውን ለማረፍና ለማገገም ሊጠቀሙበት ይገባል ብለው ያምናሉ። ይህም በጨዋታዎች ውስጥ ጥሩ ብቃት እንዲኖራቸው ያደርጋል ተብሎ ነው የሚጠበቀው። ኖቲንግሃም ፎረስት ቅጣት ተጥሎበታል። ኖቲንግሃም ፎረስት ባለፈው ዓመት በማኅበራዊ ትስስር ገጻቸው ባጋሩት ዳኛን የተቸ ጽሑፍ ምክንያት 750,000 ፓውንድ የገንዘብ ቅጣት ተጥሎባቸዋል። ኖቲንግሃም በወቅቱ በኤቨርተን የተሸነፉበትን የፕሪምየር ሊግ ጨዋታ የመሩትን ዳኛ ስቱዋርት አትዌልንና ቫርን በማኅበራዊ ገጻቸው ተችተው እንደነበር ይታወሳል። ክለቡ በጽሑፍ የጨዋታ የቫር ዳኛ በወቅቱ ላለመውረድ እየተፎካከሩ የሚገኙትን ሉተን ታውን ደጋፊ ናቸው በማለትም ጭምር ነበር ትችታቸውን የሰነዘሩት። በዚህ ምክንያትም ቅጣት ሊጣልባቸው እንደሆነ ነው ዘገባዎች የጠቆሙት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን ስለምትከታተሉን እጅግ ከልብ አድርገን ነው የምናመሰግነው። ፉአዴም ሁሌም የማደንቅ ሁሌም የምናፍቅ በርታለን፣ ስለ አርሴም አዲስ ነገር ካለ ጀባ በለን ሙሀባ ነኝ ከቆቦ ብሎናል። ከልብ አድርገን ነው ለሀሳቡ የምናመሰግነው። ሌላኛው እንዲሁ ሀሳቡን የሰጠን ቤተሰባችን ደግሞ ይነበብ ተርፎ ነው፣ የዘውትር አድማጫችን ነው። ከልብ አድርገን ነው የምናመሰግነው ስለምትጽፍልን። ፏዴ እንኳን በደህና መጣህልን። አሰልጣኝ ኤሪክ ቴንሃክ ስለመሰናበቱ የሚወራ አዲስ መረጃ አለ ወይ? ካለ ብትነግረኝ ደስ ይለኛል። በተረፈ አሪፍ አቀራረብ ነው። በርታ። የዘውትር አድማጭህ ይነበብ ተርፎ ነኝ ማንቸው፣ የምጽፈው ከአዲስ አበባ ወርቁ ሰፈር ነው ብሎናል። እናመሰግናለን። ሰላም ላንተ ፏዴ፣ እንኳን ደህና መጣም መልካም ቀን ይሁንልህ ብሎናል። አሸናፊ ጌታቸው ደግሞ የላከልን ሀሳቡ ነው። እናመሰግናለን። ፏድ ደህና ደርኳይ፣ ስለ ጉዳት ምን አዲስ ነገር አለም? ስለ ሳካ ጉዳት ሲልም ነው ሀሳቡን የላከልን። ከደቡብ አፍሪካም የላከልን ነው አዲሱ ነው። ከልብ አድርገን እናመሰግናለን። የዘውትር አድማጫችን ኑራ ተማም እጅጉን ከልብ አድርገን እናመሰግነዋለን። ፏዴም እንደምን አለህ? ተጫዋቾች አምካኝ የሆነው ኤሪክ ቴናግ ማኑኤል ኡጋርቴን እንዳያመክነው እየፈራሁ ነው። ሰላም ይብዛልኝ ብሎኛል። እጅግ ከልብ አድርጌ አመሰግናለሁ። ሰላም ፏዴ፣ እንዴት ነክ? ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ? በተረፈ በርታም ትለያለ። ሲሳይ ነኝ ከጃቱ ያለን ቤተሰባችን እንዲሁ አለ። ፏዴ ጉንፋኑ ደገመ፣ የጥቁር አዝሙድ ዘይት ከሻሂ ጋር አድርገ ተጠቀም። ሲቀጥል ደግሞ ቀጥታ ወደ ዜና ማቅረብ ብትጀምር ሲቀጥል ደግሞ መቼ ነው አርኔ ስሎት ሽልማት የሚያገኘው የሚል አይነት ሀሳብንም ሂክማ ልካልናለች። ከልብ አድርገን እናመሰግናለን። የዘውትር አድማጫችን ናት ሂክማ፣ ከልብ አድርገን ነው የምናመሰግነው። ሰላምና ጤና ለአንተና ለአድማጮች ይሁን ፏዴ። የለንደኑ ኩራት የሆነው ቼልሲ ሽልማቶችን መጠራረጉን ይቀጥላል። አንተን መዘገብህን ትቀጥላለህ። በርታልኝ ክንፈንኝ ሲል ሀሳቡን ልኮልናል። ከልብ አድርገን እናመሰግናለን። ዲያዝ በመመለሱ ደስ ብሎኛል። ያለም ቤተሰባችን ደግሞ ሰያ ነው። ሰላም ሰላም ፏዴ፣ እንዴት ነህ? የምንጊዜም አድማጭህ ጂሜ ነኝ ከጂማ የማንቼ። በርታልኝ። አንቶኒ የሚለቅ ከሚለቅ ኤሪክ ቴንሃግ ቢለቅ ጥሩ ነው፣ ድል ለማንቼ ሲል ሀሳቡ ልኮልናል። እናመሰግናለን። ፏድ ባህሩ ደስ ይላል። በርታ ሀቢቢ፣ ቁጥርን ፈልጌ ነበር የምትነግረኝ ነገር ካለ ሲል ሀሳቡን ሰጥቶናል። ቤተሰባችን ቴሌግራም ላይ ልታወራኝ ትችላለህ። ውድ ቤተሰባችን የኢትዮጵያ ወጣት ክለብ ተጫውተው ካላሸነፉ ለሌሎች ነገሮች ቢገለገሉ ይሻላል የሚል አይነት ሀሳብንም የሰጠን ቤተሰባችን አለ። የኳስ ንጉስ አንድ ነው፣ ይህም ሊዮኔል ሜሲ ነው። ሜሲስ ደ ቤስት ኦፍ ኪንግስ የሚል አይነት ሀሳብን ልኮልናል። አሚና ልካልናለች። ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ ውድ ወንድሜም እንዴት ነህ? በስራ ምክንያት ጠፋሁ፣ ፕሮግራምህም እየናፈቀ የነበረ ፏዴ። ፈጣሪ ጠብቀ መቶ አለቃ ኢታን አደጋ ከሶማሊያ ባይደዋ የላከልን ሀሳቡ ነው። እጅግ ከልብ አድርገን እናመሰግናለን። ለሁላችሁም ለተሳትፎ እጅግ ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ።
ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው ሌሎች ስፖርታዊ መረጃዎች በድጋሚ የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።